ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች በያላችሁበት ሰላም ናችሁ? ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ። ላለው ሳብስክራይብ ያደረጋችሁ ልጆች ደግሞ እናመሰግናለን። ግን ቪዲዮችንን ስትጀምሩ ለሳብስክራይብ ኤንድ ሼር በማድረግ ይሁን ላለው። እሺ፣ ዛሬ የምናየው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ከሚለው ፍሬሽማን ኮርስ ከምትወስዱት ኮመን ኮርስ ሶሻሎችም ናቹራሎችም የምትወስዱትን ኮርስ ቻፕተር ፎርን ፓርት ቱ ቪዲዮን ይዤላችሁ መጥቻለሁ። ስለዚህ 4.22 ወይም 4.22 ዘ ሳውዝ ኢስተርን ድሬኔጅ ሲስተም የሚለውን ኮንሰፕት እናያለን ማለት ነው። ስለዚህ በዚህ ቶፒክ ላይ የምናያቸው ዋና ዋና ኮንሰፕቶች አሉ። እስኪ አሁን እኔ ጋር ቀጥታ ቪዲዮን እንጀምራለን። እሺ፣ ይቅርታ። እሺ፣ ዘ ሳውዝ ኢስተርን ድሬኔጅ ሲስተም nearly the entire physiographic region of the southeastern parts of Ethiopia is drained by the southeastern drainage systems. ድሬኔጅ ሲስተምስ አሁን ምንድን ነው የሚል አብዛኛው የ physiographic region of the southeastern part of Ethiopia የደቡብ ምስራቁ የኢትዮጵያ ክፍል ያለው የስርዓተ መትረብ በማኑ ይካለላል ነው በደቡብ ምስራቅ የስርዓተ መትረብ ይካለላል ነው። ዘ ቤዝን ሁች ኢዝ ሜንሊ ኦ ይቅርታ ዘ ቤዝን ሁች ኢዝ ሜንሊ ድሬንድ ባይ ዋቢ ሸበሌ ኤንድ ገናሊ። ስለዚህ የሳውዝ ኢስተርን ድሬኔጅ ሲስተም ላይ የሚገኙት ሁለት ዋና ዋና ወንዞች ማናማ ናቸው? ዋቢ ሸበሌ እና ገናሊ። ይኸው እዚህ ጋር ቦልድ አድርጌ በከለር አሳይቸዋለሁ። ስሎፕስ ሳውዝ ኢስተርን አክሮስ ላርጅ ዋተር ዲፊሽንት ፕሌንስ ስሎፕስ ሳውዝ ኢስተርን አክሮስ ላርጅ ዋተር ዲፊሽንት ፕሌንስ። እሺ፣ ኤንድ ኦልሶ ምን ይለናል? ዘ ሜጀር ሃይላንድስ ኦፍ ዚስ ቤዝን ኢንክሉድ ፕላቶስ ኦፍ አሁን ደግሞ በምንድን ነው በደቡብ ምስራቅ የስርዓተ መትረብ ላይ የሚገኙ ፕላቶ የምንላቸው ወይም የፕላቶ አይነቶች ዋና ዋና ዘ ሜጀር ሃይላንድስ ኦፍ ዚስ ቤዝን ኢንክሉድ ዘ ፕላቶስ ኦፍ አርሲ ኤንድ ባሊ የአርሲና የባሌ ከፍተኛ ቦታዎች ሲዳማ ኤንድ ሀረርጊ እንዲሁም የዋቢ ሸበሌ ኤንድ ገናሌ ሪቨርስ አክሮስ ዘ ቦርደር ኢንቱ ሶማሌ። አሁን በሶማሌ ቦርደር ወይም በሶማሌ ድንበር አካባቢ የዋቢ ሸበሌ እና የገናሌ ወንዝን ጨምሮ እንዲሁም የአርሲ፣ የባሌ፣ የሲዳማ እና የሀረርጊ ከፍተኛ ቦታዎች ወይ እነዚህ ፕላቶዎች በየት ይገኛሉ? በሳውዝ ኢስተርን ድሬኔጅ ሲስተምስ ውስጥ ይካለላሉ ነው። እንደገና ሌላኛው ኮንሰፕት ኬሪንግ 25% ኦፍ ዘን አኑዋል ዋተር ፎር ፍሎ ኦፍ ኢትዮጵያ አሁን የኢትዮጵያን ዓመታዊ የዝናብ መጠን 25%ቱ ምን ይላሉ? ይሸፍናሉ። የትኞቹ? ለሳውዝ ኢስተርን ድሬኔጅ ሲስተም ላይ የሚያካላቸው ቦታዎች እነሱም የዋቢ ሸበሌ እና የገናሌ ወንዝ ጨምሮ እንዲሁም ዘሜጀር ሃይላንድስ የምንላቸው እነ አርሲ፣ ባሌ፣ ሲዳማ፣ ሀረርጌ፣ ዋቢ ሸበሌ ኤንድ ገናሌ የምንላቸው አካባቢ ማለት ነው። እንደገና ደግሞ ዘገናሊ ሪቨር ቤዝን ሀዝ አን ኤሪያ ኦፍ 1,771,042 ኪሎ ሜትር ስኩዌር። እዚህ ጋር አሁን ያው እንትኑን ሳዘጋጅ ሙሉ ፓወርፖይንት እንዳይመስላችሁ በነገራችን እንዳልኩ እንትኑን ሞጁሉን ነው ሙሉን የወሰድኩት ለእናንተ ለማየት እና እዚሁ ጋር እንዳለ አብራችሁ እንድትከተሉ እንዲመች አድርጌ ነው እንጂ ፓወርፖይንት አይደለም ያዘጋጁት። ስለዚህ እንደ ፓወርፖይንት እንዳይመስላችሁ ብዬ ነው። ስለዚህ ዘገናሌ ሪቨር ቤዝን ሀዝ አኔሪያ ኦፍ 171,042 ኪሎ ሜትር ስኩዌሩን ምን ይላል? ቦታ ይሸፍናል። የማንን? የሳውዝ ኢስተርን ድሬኔጅ ሲስተምን ማለት ነው። እሺ፣ ከቨሪንግ ፓርትስ ኦፍ ኦሮሚያ ሶሪ የሚሸፍናቸው ቦታዎችም ለምሳሌ የኦሮሚያ ክልል፣ የሳውዝ ኔሽንስ ናሽናሊቲ ኤንድ ፒፕልስ ሪጅን ኤንድ ሶማሌ ሪጅንስ። ይህም ሲባል የትኛው ነው? ዘ ሳውዝ ኢስተርን ድሬኔጅ ሲስተም የሚገኝ የደቡብ ምስራቅ ኢትዮጵያ ወይም የስርዓተ መትረብ የሚገኝባቸው አካባቢዎች የኦሮሚያ ክልል፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንደገና ደግሞ የሶማሌ ክልልን ያካልላል። ስንት ክልሎችን? ቢያንስ ሶስት ክልሎችን ምን ይላል? ያካልላል ማለት ነው። ገናሌ ዊች ሃዝ ፊወር ተርቡታሪስ በት ኬሪስ ሞር ዋተር ዛን ዘዋቢ ሸበሌ ሪቨር ለማለት ነው። እዚጋ የገናሌ ወንዝ ያሉት ገባሮቹ ትንሽ ቢሆኑም ግን ውሃ በመያዝ አቅሙ ግን ከማን ይበልጣል? ከዋቢ ሸበሌ ይበልጣል። ሪችስ 44% ኦፍ ዘ ኢንዲያን ኦሽን።
እሺ ኢንዲያ ኦሽን እስከሚደርስ ድረስ 44% ያክል ውሃ ምን ይላል ይሸከማል ነው። በጣም ጥሩ። ወደ ሌላኛው ኮንሰፕት ስነድ ዘ ቤዝን ፍሎው ኤስቲሜትድ ቱ ቢ 50.8 ቢሊዮን ሜትር ኪዩቢክ ዋተር ይይዛል። ያማ ነው የገናሌ ወንዝ ማለት ነው። ዊዝን ኢሌቬሽን ሬንጂንግ ቢትዊን 171 አውቱ 4385 ሜትርስ አበብ ሲሌብል። አሁን ይሄ አካባቢ ያለው የውሃ ክምችት ስንት ነው? 5.8 ቢሊዮን ሜትር ኪዩቢክ ነው። ካካለላቸው የቦታዎች ደግሞ በከፍታ ደግሞ ከ171 እስከ 4385 ሜትርስ አበብ ሲሌብል። ከባህር ወለል በላይ ከ171 እስከ 4385 ምን ኢሊቬሽን ወይም ከፍታ ያላቸውን ቦታዎች ምን ይላል ይዛል ነው። በጣም ጥሩ። ኢን ሶማሊ ኢት ኢዝ ኔምድ ዘ ጁባ ሪቨር። ማን ነው ይሄ ወንዝ? እንደዛ ተብሎ የሚጠራው ወንዝ ማን ነው? የገናሌ ወንዝ። ሶማሌ ውስጥ ላይ ምን ተብሎ ይጠራል? ጁባ ሪቨር ተብሎ ይጠራል ነው። አሁን ደግሞ ወደ ዋቢ ሸበሌ ወንዝ ደግሞ ስነድ ዋቢ ሸበሌ ዊዝ የቶታል ካችመንት ኤሪያ ኦፍ 202,697 ኪሎ ሜትር ስኩዌር ይላል። እሺ የዋቢ ሸበሌ ወንዝ ደግሞ ምንድነው? በሳውዝ ኢስተርን ድሬኔጅ ሲስተም ውስጥ ይገኛል። እሺ የሚይዘው ቦታም ስንት? 202,697 ኪሎ ሜትር ስኩዌር ቦታ ሸፍኖ ይገኛል። እሺ ኢት ኢዝ ዘ ላርጀስት ሪቨር ኢን ተርምስ ኦፍ ካችመንት ኤሪያ። በሸፈነው ኤሪያ ከሸፈነው ኤሪያ አንፃር ምንድነው? በጣም ትልቅ ወንዝ ነው ነው። ለምሳሌ የገናሌን ብናይ 171000 እዚሽ ጋር የገናሌውን ስንት ነው ይለናል? 171042 ኪሎ ሜትር ስኩዌር ነው ይላል። ግን የአዋሽ ወንዝን ግን ስታዩት 202697 ኪሎ ሜትር ስኩዌር ነው ይላል። ስለዚህ ዋቢ ሸበሌ ዘ ቶታል ካችመንት ኤሪያ 202697 ኪሎ ሜትር ስኩዌር ሶ ኢት ኢዝ ዘ ላርጀስት ሪቨር ኢን ተርምስ ኦፍ ካችመንት ኤሪያ። በሸፈነው ካችመንት ኤሪያ ምንድን ነው ትልቁ ወንዝ ነው ማለት እንችላለን። ከማን ከገናሌ ይበልጣል ማለት ነው። ኢት ድሬንስ ፓርትስ ኦፍ ኦሮሚያ ሀረሪ ኤንድ ኦልሶ ዘ ሶማሌ ሪጅንስ። እንደገና ደግሞ የዋቢ ሸበሌ ወንዝ ገባሮቹ የት የት ክልል ውስጥ ይገኛሉ? በኦሮሚያ ክልል ይገኛሉ፣ በሀረሪ ክልል ይገኛሉ፣ እንደገና ደግሞ በሶማሌ ክልል ይገኛሉ ነው። ኢት ኢዝ ዘ ሎንገስት ሪቨር ኢን ኢትዮጵያ። ኢትዮጵያ ውስጥ ካሉ ወንዞችም በጣም ረጅሙ ወንዝ ነው ይላል። ማን? ዋቢ ሸበሌ ሪቨር ማለት ኢት ኢዝ ዘ ሎንገስት ሪቨር ኢን ኢትዮጵያ። በጣም ጥሩ። ኢትስ ተርቡታሪስ አር ሜንሊ ሌፍት ባንክ ኤንድ ሞስት ኦፍ ዘም አር ኢንተርሚተንት። እሺ አብዛኞቹ ገባሮቹ ምንድናቸው? ሌፍት ባንክ ናቸው። እንደገና ደግሞ ሞስት ኦፍ ዘም አርፋ ኢንተርሚተንት ናቸው ይላል። ዲስፓይት ኢትስ ሳይዝ ሳይዙ ትልቅ ቢሆንም ሁሉ ዘ ዋቢ ሸበሌ ፌልስ ቱ ሪች ዘ ኢንዲያን ኦሽን። አሁን እዚህ ጋር ኤክሴፕሽናል ነው። አሁን ምንድነው የዋቢ ሸበሌ ወንዝ ከደቡብ ምስራቅ የእንትን ድሬኔጅ ሲስተም ውስጥ ወይም ምንድነው ስርዓተ መትረብ ውስጥ ከፍተኛውን ቦታ በመያዝ ወይም በርዝመትም ራሱ ትልቁ ወንዝ ነው አለ። ነገር ግን እንትን ኢንዲያ ኦሽን ግን ምን አይልም አይደርስም። ለምንድን ነው ነው ጥያቄው። ዌር አት ዘ ኢንድ ኦፍ ዘ ጆርኒ። ስለዚህ ወይም ይሄ ዌር አት ዘ ኢንድ ኦፍ ዘ ጆርኒ ኢት ፍሎውስ ፓራራል ቱ ዘ ካስት ቢፎር ኢትስ ዋተር ዲስአፒርስ ኢን ዘ ሳንድ ጀስት ኒር ዘ ጁባ ሪቨር። አያችሁት? ምንድን ነው የገናሌ ወንዝ ሶማሌ ክልል ውስጥ ሲገባ ወይም ሶማሌ ውስጥ የጁባ ወንዝ ተብሎ ይጠራል ብለን ነበራል። ስለዚህ የአዋሽ ወንዝ ደግሞ ኢንዲያን ኦሽን አይደርስም፣ የኢንዲያ እንትን ውቅያኖስ ላይ አይደርስም። ስለዚህ ካልደረሰ ደግሞ ምንድን ነው የሚሆነው? በልክ እንትን ጁባ ወንዝ አካባቢ አሸዋ ላይ ምን ብሎ ይቀራል? ሰምጦ ይቀራል ማለት ነው። እንዳለዛው አሸዋ ውስጥ ላይ ገብቶ ይቀራል ማለት ኢትዮጵያ ውስጥ። ስለዚህ ከኢትዮጵያ ወጥቶ አይሄድም። ማን? አዋሽ ሪቨር። እንግዲህ ተፈጥሮ ነው፣ እኛ ምንም ማድረግ አንችልም ማለት ነው። እሺ ሶስተኛው የመጨረሻውን የስርዓተ መትረብ ክፍል ስናይ ዘ ሪፍት ቫሊ ድሬኔጅ ሲስተም። በጣም ጥሩ። አሁን ዘ ሳውዝ ኢስተርን ድሬኔጅ ሲስተምን ጨረስን። ዘ ሪፍት ቫሊ ድሬኔጅ ሲስተም። አሁን ደግሞ የስምጥ ሸለቆ ስርዓተ መትረብ የምንላቸው ደግሞ አሉ። ዘ ሪፍት ቫሊ ድሬኔጅ ሲስተም ኢዝ አን ኤሪያ ኦፍ
አሁን ሪፍት ቫሊ ድሬኔጅ ሲስተም ኢዝ አን ኤሪያ ኦፍ ዋት ስሞል አማውንት ኦፍ ሬንፎል የዝናብ መጠኑ ከፍ ዝቅተኛ የሆነ ሃይ ኢንቫይሮንመንታል ሶሪ ሃይ ኢቫፖሬሽን ትነቱ በጣም ከፍተኛ የሆነ አካባቢ እንደገና ደግሞ ስሞል ካችመንት ኤሪያ አሁን የምንድነው የእንትን ካችመንት ኤሪያው ደግሞ ምንድነው በጣም ቴኒኒሽ እና ዝቅተኛ የሆነ ምን ቶፖግራፊካል እንትኑን ስናይ የመሬት አቀማመጡን ስናይ ምንድነው ስሞል ካችመንት ኤሪያ ነው ሃይ ኢቫፖሬሽን ነው ስሞል አማውንት ኦፍ ሬንፎል ነው ያለበት የትኛው the rift valley drainage system in romans is the size of the drainage system the drainage area is restricted by the outward sloping highland ashi aun the mindinu the rift valley drainage system restrict kamiyadergu weyem demo yone tatsno kamiyasandrubet mekniyatoch yetefetroy mekniyatoch ust and yemejemero the outward sloping highlands which is starts right from the edge of what the escarpment aun andenyo mindinu ይሄ ከሪፍት ቫሊ ድሬኔጅ ሲስተም ላይ ተጽዕኖ ከሚያሳድሩት አው የተፈጥሯዊ ምክንያቶች ውስጥ ሊጠቀስ የሚችለው ዛውትዋርድ ስሎፒንግ ሃይላንድስ ኤንድ which starts right from the edge of the escarpment ይላል በጣም ጥሩ እሺ the rift valley drainage system is therefore left with the slopes of the escarpment and እሺ አሁን በዚህ ምክንያት the rift valley drainage system ምን ያደርጋል left with the slopes of the escarpment የትግላይ ይቀራል slopes of escarpment ነው ላይ ይቀራል ነው the rift valley floor itself as the catchment area ስለዚህ rift valley floor itself as what the catchment area the only major river basin is that of zawash river አሁን በ በሪፍት ቫሊ ድሬኔጅ ሲስተም ውስጥ ላይ የሚገኘው ብቻኛው ወንዝ ማን ብቻ ነው? አዋሽ ብቻ ነው ማለት ነው። ስለዚህ ይሄ ኤክሰፕሽናል ነው መያዝ አለበት። ዘ ኦንሊ ሜጀር ሪቨር ቤዝን ዛት ኦፍ ዘ አዋሽ ሪቨር ይሏል። አዋሽ ሪቨር አሁን አዋሽ ዋቢ ሸበሌ ሪቨር ወንዝ ምን ብለን ነበር ቀደም? በኢትዮጵያ ውስጥ ካሉ ወንዞች ረጅሙ ወንዝ ነው ብለን ነበር። እንደገና ደግሞ በእንትን በካችመንት ኤሪያም ከትልቁ ወንዝ ነው ብለን ነበር። ነገር ግን ኢትዮጵያ ውስጥ እንዳል አሽዋ ውስጥ ላይ ሰምጦ ይቀራል ኢንዲያ ኦሽን አይደርስም ብለን ነበር ምክንያቱም ሁሉ አስቀምጠናል እሺ በጣም አሪፍ ስለዚህ the only major river basin is that of awash and also the awash river basin has a catchment area of 114123 ወይም ደግሞ 114123 ኪሎ ሜትር ስኩዌር ኤሪያ ምን ይላል ይሸፍናል ማን አዋሽ ሪቨር የት ውስጥ ዘ ሪፍት ቫሊ ድሬኔጅ ሲስተም ውስጥ ማለት ነው ብቻኛው ወንዝም እሱ ነው ያ ማለት ይሄም ሲባል ምን ማለት ነው አዋሽና የአዋሽ ገባሮች ብቻ በሪፍት ቫሊ ድሬኔጅ ሲስተም ላይ ምን ይላሉ ይካተታሉ ወይም ይገኛሉ ለማለት ነው እሺ በጣም አሪፍ ስለዚህ እንዲያረጋችሁ አንደርስታንድ ማድረግ ትችላላችሁ ማለት ነው እሺ እዚህ ጋር እንዳያግደን እንደዚህ እናደርገውና እሺ ስለዚህ ምንድነው has an average annual discharge of 4.9 billion cubic meters ያ ማለት ምን የትኛው ነው the rift valley drainage system ወይም ደግሞ በሱ ውስጥ አዋሽ ሪቨር ማለት has an average annual discharge of 4.9 billion cubic meters እሺ በየአመቱ ስንት 4.9 ሚሊዮን ኪዩቢክ ሜትር ውሃ ምን ይላል ይሸከማል ወይም ያገኛል ወይም እናገኝበታለን ማለት አዋሽ ሪቨር ማለት ነው እሺ ዘ አዋሽ ሪቨር ኦሪጂኔትስ ፍሮም ዘ ሽዋን ፕላቶ ኢን ሴንትራል ሃይላንድስ ኦፍ ኢትዮጵያ የአዋሽ ሪቨር መነሻው የት ነው ዘ ኦሪጂኔትስ ፍሮም ዘ ሽዋን ፕላቶ ኢን ሴንትራል ሃይላንድስ ኦፍ ኢትዮጵያ ኤንድ ፍሎስ 125 ኪሎ ሜትርስ ይላል እሺ የአዋሽ ሪቨር መነሻው የአዋሽ ወንዝ መነሻው ማን ነው የሽዋ ፕላቶ በየሱም የት ይገኛል ሴንትራል ሃይላንድ ሶፍ ኢትዮጵያ እሺ ኤንድ ፍሎስ ስንት እንዲሁም 1250 ኪሎ ሜትር ያርቀተ ምን ይላል ይሸፍናል ወንዙ ማለት ነው የወንዙ ርዝመት ኢትዮጵያ ውስጥ 1250 ኪሎ ሜትር ርቀትን ይሸፍናል ኢት ካቨርስ ፓርትስ ኦፍ አማራ ኦሮሚያ አፋር ሶማሌ ኤንድ ድሬዳዋ ኤንድ ኦልሶ አዲስ አበባ ሲቲ አድሚኒስትሬሽን የሚሸፍናቸው ቦታዎችም የአማራ ክልልን ኦሮሚያን አፋር ሶማሌ የድሬዳዋን የድሬዳዋ አስተዳደርን እንደገና ደግሞ የአዲስ አበባ ከተማን ኤንድ ሌሎችም ማለት ነው ግን አሁን በቃም ታዋቂዎቹ ማማ ናቸው የአማራ ክልል ኦሮሚያ አፋር ሶማሌ ድሬዳዋ አዲስ አበባ ሲቲ አድሚኒስትሬሽን እነዚህን ቦታዎች ምን ይላል ያዋሽ ወንዝ ምን ይላል ይነካል ማለት ነው ወይ
በነዚህ ቦታዎች ላይ የአዋሽ ወንዝ ምን ይላል ይፈሳል። አዋሽ is the most utilized river in the country ይላል። ስለዚህ ኢትዮጵያ ውስጥ በጣም ሪሶርስ ፉል ከሆኑ የተለያዩ የመስኖ ስራ ወይም ሌላም ሌላም የተለያዩ የአሳ እርባታ ሊሆን ይችላል የተለያዩ ስራዎች ከሚሰሩበት በጣም ታዋቂውና አገልግሎት ላይ እየዋለ ያለው ወንዝ ማን ነው ማለት ነው? የአዋሽ ወንዝ ነው ማለት ነው። እሺ እሺ ወደ ሌላኛው ኮንሰፕት ስንሄድ እሺ ይቅርታ እሺ አዋሽ ሪቨር ቤዝን ዛዋሽ ሪቨር ኦሪጂኔትስ ፍሮም ዘ ሽዋን ፕላቶ ኢን ሴንትራል ሃይላንድስ ኦፍ ኢትዮጵያ የደገምኩት ችግር የለውም ግን እዚህ ጋር በደንብ ጥርት ብሎ ይታያል። ኦኬ ደግሜው ነው እንትኑን ሳዘጋጅ ፒፒቲውን ሳዘጋጅ ያው ፒፒቲ አይደለም በእርግጥ ሞጁሉ ነው። ዛዋሽ ሪቨር ኦሪጂኔትስ ፍሮም ዘ ሽዋን ፕላቶ ኢን ሴንትራል ሃይላንድስ ኦፍ ኢትዮጵያ ኢን ፍሎውስ 100 ኪሎ ሜትርስ ይላል። ምን ይሄን ያው ሐሳቡ እንዳለ ያለ ነው። ከቨር የሚያደርጋቸው ቦታዎች ለምሳሌ ማን ማን ናቸው ካላችሁ ኢት ከቨርስ ፓርትስ ኦፍ አማራ፣ ኦሮሚያ፣ አፋር፣ ሶማሌ፣ ድሬዳዋ፣ አዲስ አበባ ሲቲ አድሚኒስትሬሽን። በደንብ እንዲታያችሁ ፈልጌ ነው እንደዚህ አድርጌ ያዘጋጀሁት ማለት ነው። አዋሽ ኢዝ ዘ ሞስት ዩቲላይዝድ ሪቨር ኢን ካንትሪስ ኢን ዘ ካንትሪ ዛት ሚንስ ኢን ኢትዮጵያ ማለት ነው። ኢን ዘ ሬፍት ቫሊ ድሬኔጅ ሲስተም አሁን በሬፍት ቫሊ ድሬኔጅ ሲስተም ላይ አሁን የምናያቸው ምን አለ ዜር ኢዝ ኖ ዋን ጀነራሊ ፍሎ ዳይሬክሽን ዜር ኢዝ ኖ ዋን ጀነራሊ ፍሎ ዳይሬክሽን አንድ ብቻ ፍሎ ዳይሬክሽን የለም ነው በየት በሪፍት ቫሊ ድሬኔጅ ሲስተም አስ ዘ ስትሪም ፍሎውስ ኢን ኦል ዳይሬክሽንስ ምንጮቹ የሚፈሱት ወይም ስርዓተ መትረፎቹ የሚፈሱት ምንድነው በሁሉም አቅጣጫ ነው። ስለዚህ አንድ አይነት አቅጣጫ ወይም አንድ ብቻ አቅጣጫ የለም በዚህ እንደዚህ ነው ብለን ሪስትሪክት ማድረግ አንችልም ማለት ነው። እሺ አስ ዘ ስትሪም ፍሎውስ ኢን ኦል ዳይሬክሽንስ ሶ ዜር ኢዝ ኖ ዋን ጀነራል ፍሎ ዳይሬክሽን ኢን ዘ ሪፍት ቫሊ ድሬኔጅ ሲስተም ብላችሁ ኮንክሉድ ማድረግ ትችላላችሁ ነው። እሺ እንደገና ደግሞ ፍሎዊንግ ዘ ሪፍት ቫሊ ኦሪንቴሽንስ ዘ አዋሽ ፍሎውስ ኢን ኖርዝ ኢስት ዳይሬክሽን። አያችሁት እኛ እያወራን ያለ ነው ስለ ሪፍት ቫሊ ድሬኔጅ ሲስተም ነው፣ ግን የአዋሽ የሪፍት ቫሊ ኦሪንቴሽንን በማየት ከሱ አንጻር ወይም ከሱ ተፈጥሯዊ ሁኔታ አንጻር የአዋሽ ወንዝ ወደ ኖርዝ ኢስት ዳይሬክሽን ምን ይላል ይፈሳል ነው። እሺ ኢት ፋይናሊ ኢንደስ ኢን ኤሜዝ ኦፍ ስሞል ሌክስ ኤንድ ማርሺ ኤሪያ ዘ ላርጀስት ኦፍ ዊች ኢት ኢዝ ሌክ አቤ ኦን ዘ ኢትዮ ጅቡቲ ቦርደር። ከዛ መጨረሻ ላይም የት ላይ ወደ የት ይገባል? ወደ ስሞል ሌክስ ኤንድ ማርሺ ኤሪያስ ማለት ትንንሽ ሐይቆች እና ረግረጋማ ማርሺ ኤሪያ ማለት ረግረጋማ ቦታዎች እንደማለት ነው። ወይም ደግሞ እነዚህ ክረምት ክረምት የሆነ ገጠር ምናምን የተወለዳችሁ ልጆች ካላችሁ እንደገና ደግሞ አንዳንድ ከተሞች አካባቢ ምናምን ካያችሁ ክረምት ክረምት የሆነ መሬት ውስጥ ስትረገጡት ረግረጋማ እንትን የሆነ ስምጥ ስምጥ ሚል እና እንደገና ደግሞ ይሄ ቄጤማ ምናምን ለው ይሄ ሳር ለምለም ሳር ምናምን ይበቅልበታል። ስለዚህ እንደሱ አይነት አካባቢዎች ላይ ወንዙ ምን እንትን ምን ይላል አዋሽ ወንዝ ምን ይላል ይገባል ነው። ከዛ ዘ ላርጀስት ኦፍ ዊች ኢዝ ከነዚህ በምንድን ነው ትንንሽ ሐይቆች ወይም በረግረጋማው አካባቢ ከሚገኙ ሐይቆች ውስጥ ትልቁ ሐይቅ ማን ነው? ሌክ አቤ ኦን። እሱ ደግሞ የት ይገኛል? ኢትዮ ጅቡቲ ቦርደር፣ የኢትዮ ጅቡቲ ቦርደር አካባቢ ይገኛል ነው። እሺ ሌላኛው ኮንሰፕት እዚህ ጋር የምናየው ምንድን ነው? እሺ ይቅርታ። ከዛ በኋላ ቀጥለ ምን አለ? ዜር አር ስሞል ስትሪምስ ዛት ድሬን ዳውን ፍሮም ዘ ኒርባይ ማውንቴን ስሎፕስ ዊች ሳፕላይ ዋተር ቱ ዘ ሌክስ። አሁን ሌላ ደግሞ ምን አሉ? ትንንሽ ምኖች አሉ፣ ምንጮች ወይም ገባሮች አሉ። ምን ያሉ እነሱ ምን እንዴት ነው ድሬን የሚያደርጉ? ዛ ድሬንስ ዳውን ፍሮም ዘ ኒርባይ ማውንቴን ስሎፕስ ዊች ሳፕላይ ዋተር ቱ ዘ ሌክስ። አሁን ከምንድን ነው ከተለያዩ ተራሮች ይነሱና ምንድን ነው ይሄ ልክ የስምጥ ሸለቆውን ተከትለው ምን ካሉ በኋላ የተወሰነ ከሄዱ ጉዞ ካደረጉ በኋላ የተለያዩ ሐይቆች ላይ ምን ይላሉ ይቀላቀላሉ ወይም ይገባሉ ማለት ነው። ምን ምንላቸው እነዚህ ዜር አር ስሞል ስትሪምስ ምንላቸው ማለት ነው። እሺ ፎር ኤግዛምፕል ለምሳሌ መቂ ኤንድ ካታር ሪቨርስ ፍሎ ኢንቱ ዝዋይ። ለምሳሌ የመቂና የካታር ወንዝ ወደ ማን ይፈሳሉ? ወደ ዝዋይ ሐይቅ ይፈሳሉ ነው። ለምሳሌ መቂ የምትባል ከተማው ከአዲስ አበባ ሐዋሳ ወይም ሐዋሳ አዲስ አበባ ስንሄድ የሆነች ከተማ አለች፣ እዛው አካባቢ የሚገኝ ወንዝ አለ ማለት ነው። ስለዚህ ካታር ደግሞ እንደዛ እሱም እዛው አካባቢ። እነዚህ ሁለት ወንዞች ወደ ማን ሐይቅ ይፈሳሉ? ወደ ዝዋይ ሐይቅ ይፈሳሉ። ግን ምንድን ናቸው? ትንንሽ ምኖች ናቸው።
سمول ستريمز بلانو منو سلاچون ده مثالي ان ماكي خاطر من منلاچو ما ليلا بلاتي ميبال دمو الله انتو ابايا ايه بلاتي منلو ستريم دمو وده ماني يجبال وده ابايا هايك يجبال ما اندغنا سيغن انتو چوبار سيغن منلو ستريم دمو وده من منلات وونز ويم انغدي قالال لارغن كترانو اندزا نميون گن سيغن منلو سمول ستريم دمو وده مان وده چوبار يفسالنو سومي هو نوع من النوع، nearby mountain slopes which supply water to the lakes below. concept هم ما كان ينتمي لهم. likewise some of these lakes are interconnected. النزي عن يترانا جو هاي كوج، النزي ومن هو من النوع هو من ناقينيا جو ببزات interconnected. ارس برسات جو تهاي زونو من ناقينيا جو نو من ميلا. هنغري تفتروي هني ثام. نعمنم مارج أنجيل مالس. ماشي. lakes why end Langano drain into lake. what abijata ye zwai hike na ye langano hike wede manifesalu wede abijata shala abijata shala hike mi baralle wede su hike ifesalu ma through the small streams of what bulbula and horpolo respectively ila betam arif awon ye enten ye bulbula wons weyem ye bulbula wons nibalo weyem ye bulbula minch masal wa no milaw ngidi mazafu lay endezan ni ዘዋካ ቢያላችሁ ልጆች ደግሞ እንግዲህ ስለወንዙ አሪፍ መረጃ ይኖራችኋል ብዬ አስባለሁ። እንግዲህ ምንድነው ምን የሌክ የዝዋይ ሃይቅን ውሃ ተሸክሞ ወደ አቢጃታ ሻላ ሃይቅ የሚያደርሰው ማን ወንዝ ነው? ቡልቡላ ወንዝ ነው ማለት ነው። እንደገና ደግሞ የላንጋኖ ሃይቅን ውሃ ተሸክሞ ወደ አቢጃታ ሻላ ሃይቅ ወይም ወደ አቢጃታ ሃይቅ የሚያደርሰው ደግሞ ማን ነው? ኮርኮሎ ወንዝ ነው ማለት ነው። ስለዚህ እነዚህ ሁለት ወንዞች እንዳትረሱ ለማለት ነው። በጣም አሪፍ ዘው መጻፋችሁ ላይ ቸክ ማረን ሲጀመር እንደዚህ ካለር ሲሆን ፓወርፖይንት የተዘጋጀ እንዳይመስላችሁ ራሱ እንትና ይቅርታ እንትኑ ነው ያዘጋጀሁት ማለት ነው። እሺ እሺ በጣም ጥሩ ከዛ አሁን እንደዚህ አርገን እንጨርሳለን ማለት ነው።